ሰላም ሰላም ዛሬ ደግሞ VAT ሪፖርት እናረጋለን በኢ-tax VAT ሪፖርት እናረጋለን ማኑዋሊ ያው tax authority ጋር እንዴት እንደሚሞላ ክላሱ ላይ ተምረናል አሁን ማኑዋሊ ሪፖርቶቹን VAT ሪፖርት እንዴት እንደምናረግ እናያለን ሶ VAT 3 ሪፖርት አይነቶች ነገር ነው ያሉት የመጀመሪያው ኒል ሪፖርት ማድረግ ግዥም ከሽያጭም የመጣው ቫት እኩል ከሆነ በዜሮ ሪፖርት ይደረጋል። ምን ማለት ነው? ምንም አይነት ግዥ የለንም፣ ምንም አይነት ሽያጭ የለንም። አንድ እሱ። ሌላ ደግሞ ኒል ሪፖርት ማለት የግዥም ቫት የሽያጩም ቫት እኩል ሲመጣ ማለት ነው። ለምሳሌ ከግዥ የመጣው ቫት 80 ሺህ ብር ነው፣ ከሽያጭ የመጣው ቫትም 80 ብር። ስንሸጥ የሰበሰብነው ቫት 80 ሺህ ብር ነው። ስንገዛ የከፈልናቸው ቫቶች ስንለቅማቸው ድምሮቹ ጠቅላላ 80 ሺህ ብር ናቸው። ስለዚህ ሁለቱ ሲደመር ዜሮ ይመጣል ማለት ነው። ስለዚህ አንደኛው ሪፖርቲንግ ሜተድ ዜሮ ነው። ሶ ዜሮ ከሆነ በዊዝን 10 ዴይስ ውስጥ ሪፖርት አድርጉ ይላል። አንድ ሌላኛው ቫት ሪፖርት የሚደረግበት ደግሞ ተመላሽ ነው። ሶ ተመላሽ ማለት እኔ የከፈልኩት ቫት ከሰበሰብኩት ቫት ኦቨር ሲሆን ማለት ነው። ምን ማለት ነው? ለምሳሌ በሽያጭ መመዝገቢያ ደረሰኝ ቫት የወሩ ቫት ጠቅላላ 100 ሺህ ብር ቢሆን ምን ያረኩት? እኔ የሰበሰብኩት በሽያጭ መመዝገቢያ መሳሪያ የሰበሰብኩት ወር ደግሞ ማኑዋል ኢንቮይስ የሰበሰብኩት 100 ሺህ ብር ቢሆን እዛ እኔ ደግሞ ለቤት ክራይ፣ ለስልክ ኦኬ ለማስታወቂያ ለተለያዩ ነገሮች እቃ ስገዛ ምናምን የከፈልኳቸው ቫቶችን ጠቅላላ ስደምራቸው 120 ሺህ ብር ቢሆን ልዩነት ነው የምከፍለው ማለት ነው። ስንት ብር? 20 ሺህ ብር። ስለዚህ የሰበሰብኩት ቫት አለ፣ የከፈልኩት ቫት አለ። ኦቨር ከሆነ ልዩነቱ ታክስ ኦቶሪቲው ጋር ተመላሽ አለኝ ማለት ነው። 20 ሺህ ቅድም ሶሪ እከፍላለሁ ሳይሆን አስመልሳለሁ ተመላሽ። ሶ ታክስ ኦቶሪቲው ደግሞ በብር አይመልስልኝ፣ ከሚቀጥለው ወር ሽያጫችሁ ላይ ቀንሳችሁ ሪፖርት አድርጉኝ ነው የሚለው። ስለዚህ ይሄንን ሁለተኛው እንትን ማን ቫት ሪሲቨብል ከቫት ፔብል ሲበልጥ ምን ማለት ነው? የሰበሰብኩት ቫት ከከፈልኩት ቫት ሲያንስ፣ ለቃል አገልግሎት የከፈልኩት ቫት ኦቨር ሆኖ እኔ ደግሞ ሻጮች የሰበሰብኩት ቫት ሌስ ከሆነ እሱ ቫት ተመላሽ ጠይቅበታለሁ ማለት ነው። ኦኬ። ስለዚህ እሱ ያን በቫት ተመላሽ ስጠይቅበት ምን ይባላል? ኦኬ፣ ቫት ፔብል። ሶስተኛው ከታክስ ኦቶሪቲ ጋር እንትን የማደርገው ፔብል ሲበዛ እኔ የሰበሰብኩት ቫት 200 ሺህ ብር ነው። የከፈልኳቸው ቫት ደግሞ ማለት ለተለያየ ነገሮች የከፈልኩት 150 ሺህ ከሆነ ለታክስ ኦቶሪቲ ብልጫ ክፍያ አለ ማለት ነው። እኔ የኔ ምን በልጧል? የኔ ሽያጭ በልጧል። የኔ ሽያጭ ከበለጠ ከፍልሃለሁ። የከፈልኩት ቫት ደግሞ ከከፈለ በሚቀጥለው ወር ታስብልኛለህ ነው የሚለው። ኦኬ። ስለዚህ እነዚህ ሶስት ኮንሴፕቶች ይዘን ፎርሙላ አለ፣ በዛ ፎርሙላ ይሞላል። ግን ከነዚህ ሶስት ውጪ ሌላ ነገር የለውም። ቫት ምን ኒል ሪፖርት ኦር ኢኳል እኩል ግዢውና ሻጩ እኩል ሲሆን፣ አንድ ብልጫ ሲኖር ምን ብልጫ የተከፋ ሂሳቡ እኔ የሰበሰብኩት ቫት ከበለጠ ለታክስ ኦቶሪቲ የምከፍለው ከበለጠ እሱ ተከፋ ሂሳብ አንድ ብልጫ፣ አይኔ የከፈልኩት ቫት ከበዛ ደግሞ ተመላሽ የሚጠየቅበት። ሶ እነዚህ ሲኮን ከተለያዩ ነገሮች ይመጣል። አሁን እዚህ የኢታክስ ሲስተሙ ላይ የተለያዩ ነገሮች ስለሚያመጣ እነሱን ነገሮች ዲስከስ እናደርጋለን። ስለዚህ የኢታክስ ዊንዶውን ይመስላል። ታክስ ሰርቪስ ነው ፈልገው ሪፖርት ላደርግ ነው። ታክስ ሰርቪስ ሪፖርት አደርጋለሁ። ሪፖርት ሳደርግ ያው ላስት ታይም አይተናል፣ ፔንሽን፣ ኢንካም ታክስ ይህ ኢንካም ታክስ ነው፣ ይህ ፕሮፊት ታክስ ነው፣
schedule C ማለት ይሄ value added tax ነው ይሄ withholding tax ነው ኦኬ እና ይሄ አመቱ ነው ስለዚህ አሁን እንፈልገው VAT ነው VAT ን click ሳረጋው as of የመቼ ነው አሁን ከምን ብለናል last time አመታይ ሽያጫቸው ከ10 ሚሊዮን ከ70 ሚሊዮን ብር በላይ ከሆነ VAT report የሚያደርጉት በየ3 ወሩ ነው ብለናል አመታይ ሽያጫቸው ኦኬ በየ ከ70 ሚሊዮን ብር በታች ከሆነ በየ3 ወሩ ነው ሪፖርት የሚያደርጉት አመታይ ሽያጩን ከ70 ሚሊዮን ብር በላይ ከሆነ ግን VAT-ን በየወሩ ነው ሪፖርት የሚያደርጉት ስለዚህ ድርጅት ላስትሊ ሪፖርት ያደርጋውን you see september no milo september line report yarako VAT already filled yona VAT we hen okay so ye september an VAT binayo here is a september VAT azi ye september VAT report tedergwal malet meskerem ye meche no report tedergaw odo ala yallut 3 toroch malet so yo tax period meche lal september selezi mi katlo period meche no okay October, November, December. So lazi meche le January le. January le report naragalo mala. Ba amarinya demo sin narag ya takamt le report yaragno. Takamt hedar taasasin tar le no mala. Lazi tar le report naragalan. So yehi ye last menen no miyasayo. Yes. Ye balafo onward men tax report. So lazi awon እዚህ ጋር ሪፖርቲንግ ፔሪየድ እዚህ ጋር አሁን ቀድም ያለው እዚህ ጋር ሴፕቴምበር ነው ያለው ዲሴምበር ነው አሁን ግን ዲሴምበር ድረስ ነው ዲሴምበር ማለት እስከ መጪ ያለው ማለት ነው ሴፕቴምበር ብለናል ኦክቶበር ኖቬምበር ዲሴምበር የኦክቶበር የኖቬምበር ዲሴምበርን የሶስት ወሩን ሽያጭ ነው ስለዚህ አሁን ሪፖርት መታረግልኝ እስከ ዲሴምበር ያሉትን የሶስት ወር ነው ለምን እንደሆነ እዚህ ድርጅት አመታዊ ሽያጩ ከስንት ብር በታች ስለሆነ ነው ከ70 ሚሊዮን ብር በታች ስለሆነ ከ70 ሚሊዮን ብር በታች ከሆነ በየ3 ወሩ ሪፖርት ይደረጋል ከ70 ሚሊዮን ብር በላይ ቢሆን ኖሮ የየወሩን ያሳያችሁ ነበር አሁን እዚህ ማርች ጁን ሴፕቴምበር ብሎ ዲሴምበር ነው ያለው 3 3 ወሩ እዚህ እንትን የሚያደርገው ስለዚህ እዚህ የሚቀጥለው አሁን ዲሴምበር ሪፖርት ተደረገ ጃንዋሪ ፌብራሪ ማርች እዚህ እዚህ ጋር ማርች ማርች 2021 ይበጣል ማለት ስለዚህ ፋይል ነው እንለዋለን ኦንላይን ሰብሚሽን ስለሞላ ሶ ይሄ ነው ዋናው እነዚህን እያንዳንዷን ማወቅ ነው ቤዚክ እንትኑ ላይ እያንዳንዱ ነገር ላይ ምን ይሞላል ሶስቷን እናያለን ዛሬ መጀመሪያ እዚህ ጋር ዩሲ ዲአክቲቬት ያደርገና አማውንት ማስከብ ያለ ከዛ ዲአክቲቬት ያደርገዋል ይሄ ራሱ አውቶማቲካሊ የሚሞላው ነው ድምር 50% ምናምን የመሳሰለውን ራሱ እዚች ጋር ኤ አስትሪክስ ምትሏች ይታያችኋለች እነዚህ ነገሮች ካልተ አሁን እዚህ ጋር አስትሪክስ አስትሪክስ አለ ይሄና ይሄ አስትሪክስ ካልተሞላ ወደሚቀጥለው አይደለም ይላል ስለዚህ ቶታል ሴልስ ከካሽ ሬጅስተሩ ላይ ኦር ማኑዋል ኢንቮይስ ከሆነ የማኑዋል ኢንቮይሱን ድምር እንሞላለን ሴልሱን ነው ከቫት በፊት ያለችዋን እንሞላት እዚች ጋር ለምሳሌ 4347 ከስንት ከ83 ብለን እንሞላው ይሄ ምን ነው 4347 ከ83 ኢዝ ምን ከባት በፊት ያለው ሶ ይሄንን እኛ በባቱ እንዳናስቀባ አውቶማቲካሊ ሲስተሙ 50% ኦፍ ዚ 652 ከ17 ል ዜሮ ሬት ማለት ዜሮ ሬት ማለት ኤክስፖርት ነው ሶ ድርጅታችሁ ኤክስፖርት የሚያደርግ ከሆነ ኤክስፖርት ካምፓኒ ከሆነ ሎካል የሚሸጣውን በባት ነው የሚሸጠው እዚህ ያስቀባል ኤክስፖርት ያደረገው ለምሳሌ ኤክስፖርት ያደረገው ቡና ካለ እዚህ ጋር ይጻፋል ሴልስ ስለሆነ ካሽ ሬጅስተር ኤክስፖርት የተደረገው ቡና ሎካሊ ደግሞ ማለት ሎካሊ ሸጠውን እዚህ ላይ ያደርጋል ዜሮ ሬት ለምን የእንትን የለውም ኤክስፖርት ላይ ባት ስለማይሰጥ ስለዚህ ለኤክስፖርት ነው ዜሮ ሬት ማለት ዜሮ የሚደረግላቸው ሰፕላይስ ዜሮ ሬት ነው ኦኬ ቫት ስለዚህ ሽያጩ ብቻ ነው የሚገባው ማለት ነው ምን የለውም ቫት ስለሌለው ስለዚህ ይሄ ለኤክስፖርተሮች ነው ኤክስፖርተሮች ሎካል የሚሸጡትን እዚህ ላይ ያስቀምጣሉ ቫት ስለላለው ኤክስፖርት ያደረጉትን ደግሞ ይሄን ነው ታክስ ኤግዘምፕትድ ደግሞ እዚህ ያስቀምጣሉ ምን ማለት ነው ታክስ ኤግዘምፕትድ ለምሳሌ ሚክስድ ዩዝድ ሚክስድ ሽያጭ የሚሸጡ አሉ ለምሳሌ ሱፐር እንትን ውስጥ አይታችኋል እንትን ነው እሱ
ፋርማሲ ና እዛ ላይ ምን አለ እነ ፓራስታሞል ቤራንቲን ምናምን አድቪል ምናምን ሲሸጥ ቫቱ ነጻ ኤግዘምተር ነው ማለት ስለዚህ ጋር ነው የነሱ ሽያጭ የሚቀበው ዶድራን ሲሸጥስ ኦኬ ቻፒስቲክ ምናምን ይሄ ሌላ ቦታ ምናገኘው ቫት ያለው ነገር ሲሆን ዳይፐር ምናምን ቢሸጥ ዛውን ቫት ስላለው ስለዚህ ታክስ አብል ላይ ዛ ላይ ይገባል ኤግዘምትድ ማለት ያ ሰርቪስ ህክምናም ሊሆን ይችላል ትምህርትም ሊሆን ይችላል ኤኒ ብቻ ሚክስድ አድርገው የሚሸጡት ካለ ከላይ በሽያጭ በቫት ያለው ነዛ ኤግዘምትድ ማለት ኦልሬዲ አውቶማቲካሊ ከሽያጭ ነጻ ነው ነው የሚለው service or supply subject to men reverse taxation okay ይሄ ደግሞ service or supply ሶች reverse የሚደረግ taxation ካለ okay ያው so refund ማለት ነው ስለዚህ refund ስታረጉ refundአችሁ ልጅ ተሞን ሞላለን ለምሳሌ 8900 ብር refund አለ ስንል የሷን ቫት ተመላሽ አርግልኝ እንለዋለን ማለት ነው የ8900 ኦኬ ሶ የ8900 ሪቨርስ ታክሴሽን ስራልኝ እንለው ምን ያረጋል አውቶማቲካሊ ሪቨርስ የሚደረጋውን ሪቨርስ ያረጋል ኦኬ ስለዚህ ስለሌለን እና ሞላም ሌላው የሱ ቫት ነው ይሄ ሶሪ tax adjusted with the debit note ይላል so ቫቱን ከፍላችሁ ከዛ ቫቱን ተመላሽ የምትጠይቁት ነገር ካለ so አንዳንድ አሁን ትልልቅ ፕሮጀክት ላይ ቫት ከፈሉና ከዛ አንን ነገር ቫት ተመላሽ ትጠይቁበታላችሁ ከተባለ it's a debit note ማለት ነው debit note ይሰጠናል almost ተመላሽ ማለት reverse ማለት so እሱ ነው የሱ ቫት ይሄን ያህል ነው ይላል አጀስትድ ዊዝ ክሬዲት ኖት ደግሞ ክሬዲት ኖት ደግሞ አለ አክቹአሊ እዛ ያው ቻርት ኦፍ አካውንት ላይ ስንማር እሱንም ስለሚያወራ ካለን ክሬዲት ኖት ደግሞ እኛ ደግሞ በዚህ በኩል ሞስት ኦፍ ዘ ታይም ይሄ በመንግስት ድርጅት ላይ ነው የሚኖሩት ኦኬ አንደኛው መንግስት ድርጅት ለአንደኛው ሲከፍል ኦኬ ሶ ዴቪት ኖት ይሰጣል ለነን ቫት አስቀንስ ይድና ለኔ ከፈለኝና ይድና አስቀንስ ይላል ያኛው ደግሞ ተቀብያለው ስለዚህ የክሬዲት ኖት ነው ማለት ነው ለሱ ተቀብያለው ስለዚህ እዚህ ጋር መክፈል አለብኝ የሰው ይሆን ቫት ስለዚህ most of the time government organizations ላይ ነው ያለው ይሄ so total sales ማለት እነዚያውን እስካሁን ያላቸውን እንደምራል ደምሮ እሱ ራሱ አክቹአሊ ራሱ ነው 5 15 20 25 30 ከቫት በፊት ያሉትን ይደምራል ከዛ ቫቶቹን ደግሞ እዚህ ጋር ደግሞ ይደምራቸዋል ቫት ኦን ሴልስ እዚህ ጋር እዚህ ጋር እዚህ ጋር አላለና ቫት አለ ዴቪት ኖቱ ላይ ቫት አለ ክሬዲት ኖቱ ላይ ቫት አለ ሶ ይሄንን ሶ ቫትን ዴቪት ኖት መላክ ለቫት ክሬዲት ኖት መላክ ማለት ኦኬ ክሬዲት ኖት ማለት ሞር ቫት መክፈል ማለት ነው ዴቪት ደግሞ የከፈልነውን ተመላሽ ስለዚህ ይሄኛው ሲከፍል ያኛው ተመላሽ ስለሚጠይቀው ነው እሱ ነው የሚለው ሶ ከዛ ወደ ፐርቼዝ ይመጣል ይሄ አሁን ግዢዎችን ደግሞ እዚህ ነው የምናስገባው ሶ ግዢ የተለያየ ነገሮችን እንገዛለን ሶ ከመንገዛቸው ነገር አንዱት ሎካል ፐርቼዝ ካፒታል አሴት ኦኬ ለምሳሌ ህንጻ ብንሰራ የህንጻው ቫት ኢትስ ካፒታል አሴት አይደል ካፒታል አሴት ማለት ህንጻ ነው ስለዚህ ህንጻው ላይ ቫት እንከፍላለን ይጠራቀማል ማለት ነው ቫቱ ኦኬ ለብረት ለሲሚንቶ ለምናምን ሲከፈል እሱ ነው ሎካል ፐርቼዝ ካፒታል አሴት የሚባለው እሱን ቫቱን ስናስቀባ ግዢውን ስናስቀባ ከዚህ በኋላ ያለው ከስድስት በኋላ ያለው ስለ ግዢ ነው የሚያወራው ከ65 በኋላ ስለዚህ አንደኛ የምንገዛው ነገር ኮንስትራክሽን ምናምን ካምፓኒ ከሆነን ካፒታል አሴት ነው ማለት ሶ እሱን እዚህ ላይ በኋላ ያንጻ ገቢ ጀነሬት ያረጋል ገቢ ጀነሬት ሲያረግ ያን ጊዜ ቫት ስንሰበስብ እቺን ካፒታል እዛ ላይ ከፈልነውን ቫት ስለምናስመልስ ማለት ነው ኢምፖርትድ ድርጅታችሁ ኢምፖርት የሚያረግ ከሆነ ኢምፖርትድ ከሆነ የኢምፖርቱንም
እሱን እናስቀባለን። ኢምፖርተር ካፒታል አሴት ከሆነ ኦኬ ኢምፖርት ተደርጎ ለካፒታል አሴት እንጠቀማቸው ከሆነ ብረት ሲሚንቶ እንጨት ብረታውን ለምሳሌ ከውጭ ይመጣል። ስለዚህ ተሰካፕ ኢምፖርተር ነው ማለት ሎካል አይደለም የተገዛው። ብረቱን ሎካሊ ሲገዙት እዛ ጋር ታስቀባላችሁ ንጻ ሰትሰር። ብረቱን ከውጭ ስታስመጡ በኢንቨስትመንት ፈቃድ ተፈቅዶ ኢምፖርት አድርጉ ከተባለ የኢምፖርት ፈቃድ ከተሰጠን እሷን እዚህ ላይ እናስቀባለን ማለት ነው። ኢምፖርትድ ካፒታል አሴት ማለት እሱ ነው። ብረት ከውጭ ሲመጣና ብረት ሎካሊ ሲገዛ፣ ሎካሊ ከሆነ ላይ ኢምፖርትድ ከሆነ እዚህ እናስቀባለን። የእሱ ቫት ነው እዚህ ጋር ያው ዲአክቲቬት የሆኑት ቫቶቹን እሱ አውቶማቲካሊ ስለሚያደርግ ነው። ፐርቼዝ ዊዝ ኖ ቫት ኦር አንክሌምድ ኢምፖርትስ ኦኬ። ሶ ቫት የሌላቸው ለምሳሌ በቲዮቲ የገዛ ናቸው እቃዎች ካሉ እዚህ እናስገባለን። ክሌም የማይደረግባቸው ቫቶች አለ። ለምሳሌ መኪና ብትገዙ፣ የቤት መኪና ብትገዙ ቫት ተመላሽ አትጠይቁም። አንሌስ የመኪናው ከ11 መቀመጫ በታች ከሆነ ከዛ ያ መኪና ለኦፊስ ዩዝ የምትጠቀሙት ከሆነ ቫት ክሌም ማድረግ አትችልም። ከ11 መቀመጫ በታች ሆኖ ግን ያ መኪናው ለኪራይ ገቢ የሚያመነጭ ከሆነ ግን ቫቱን ተመላሽ ይጠይቃል። ስለዚህ እሱ ነው ምን ማለት ዊዝ ኖ ቫት። ዊዝ ኖ ማት ማለት በቲዮቲ የተገዛው ወር ደግሞ በማንኛውም። አንክሌምድ ኢንፑትስ ማለት ደግሞ ኢንፑት ነው ግን ተመላሽ አንጠይቅበትም። ሶ ቶታል ካፒታል ይሄን ያህል ይላል። ከካፒታል የመጣው ነው። እስካሁን እኛ ምንም የለንም ብለን አስዩም ብናደርግ ያው እቺ ሁለት ደቂቃ ላይ ማወዟን ካልነካችሁ እንደዚህ ስለሚሆን ነው። ሶስቱ ነው ፐርቼዝ ዊዝ ኖ ቫት ቶታል ካፒታል አሴት ይህን ያህል ነው ይላል። አሁን ሎካል ፐርቼዝ ኢንፑት ኦኬ። ሶ ሎካሊ ፐርቼዝ ኢንፑት ማለት ምን የምናደርገው ሎካሊ የገዛ ነውን ፐርቼዝ ኢንፑት እናስገባለን። ሶ ለሮ ማቴሪያል ሊሆን ይችላል፣ ገዝተን የምንሸጠው ነገር ሊሆን ይችላል፣ የምንጠቀምበት ነገር ሊሆን ይችላል። እሱ አሁን እዚህ ጋር ፐርቼዞቹን ሎካል ፐርቼዝ ኢንፑት ይላል፣ አንድ ኢምፖርትድ ኢንፑት ይላል ሁለት። ይሄ ኢምፖርትድ ኢንፑት አሁን ምን ካልሆነ ነው ለካፒታል አሴት ሳይሆን ምን ማለት ነው? ኮምፒውተር አምጥታችሁ የምትሸጡት ከሆነ እንትኑን እዚህ ነው ሪፖርት የምታደርጉት። ኢምፖርትድ ነው። ሎካሊ ከሆነ ገዝታችሁ የምትሸጡት ያው እዚህ ቦታ አለ። ሎካል ፐርቼዝ አድርጋችሁ መልሳችሁ የምትሸጡት እቃ ከሆነ ከውጭ ኢምፖርት አድርጋችሁ የምትሸጡት ደግሞ ከሆነ እዚህ ላይ ነው የምታስገቡት። ስለዚህ የዲክላሬሽን የጉምሩክ ዲክላሬሽን ቫት ተመላሽ የሚሞላው እዚህ ነው ማለት ነው። ኢምፖርትድ ኢንፑት ነው ገዝተን ምን የምናደርገው ስለሆነ የምንሸጠው። አይ ለቤት ክራይ ለምናምን የከፈልኩት ነው ኢምፖርትድ። ምንድን ነው እሱ? ጀነራል ኢምፖርት ኤክስፔንስ ነው፣ ግን ምን ፐርቼዝ። ስለዚህ ለቤት ክራይ ለምናምን ለጠረጴዛ ለወንበር ምናምን ከገዛን ኤክስፔንስ ነው አይደል? እሱ አንዳረግም። ስለዚህ ከ82 ለምሳሌ እዚህ 3,8347 ከ82 ምን ከፍያለሁ? የቤት ክራይ ከፍያለሁ። ስለዚህ የቤት ክራይ ስለከፈልኩ ያቺን የቤት ክራይ ምን አይደለም፣ የቤት ክራይ ተመልሶ የሚሸጥ ነገር አይደለም። ከውጭም የመጣ አይደለም፣ ሮ ማቴሪያልም አይደለም። ይሄ ምንድን ነው? ጀነራል ኢምፖርትድ ይባላል ማለት ነው። ኦኬ ሶ ያው ትንሽ እንደዋን እንትን ካላረግ ነው ወይ ሳቱ ስለሚወጣ ነው የሚገባው የሚወጣው። እዚህ ኦልሬዲ አንዴ ከቀባችሁ ዩዘር አይዲው እና ፓስወርዱን ሴቭ አድርግ ስላልኩት ላስት ታይም በሱ ድጋሚ እንገባለን። ከቆምንበት ነው ይቀጥለው። አክቹዋሊ እንትን አይደለም ይይዝልናል። ፒስትሪ እንትን ነው ኢታክስ አድቫንቴጁ ያ ነው። እስካሁን የሞላ ነው ኢን ፕሮግረስ ብሎ ያሳየናል። ሲ ታክስ ሪፖርት ቫሊዩ አድድ ታክስ ያው ፋይል ነው። ስለዚህ ያው ኢታክስ ሪፖርት የምናደርግበት ራሱ ይይዝልናል አለን። ያው ይዞልናል ኔትወርክ ወጥቶ ሲገባ። ስለዚህ እነዚህን አውርተን ነበር።
So imported local purchase input ማለት ገስተን ምን ሸጠው ሊሆን ይችላል ገስተን ለፋብሪካ ምን ተጠቀመም ሊሆን ይችላል እሱ local import ይባላል የሱን amount እናስገባ ባቱን ራሱ ያረጋል እዚህ ይለንም imported importም ገስተን ምን ሸጠው ከውጭ ምን አመጣውም ካለ እሱም በdeclaration ላይ ባለው የdeclaration ላይ ያለው before VAT ተሰጣዋለን እሱ ራሱ 50%ቱን እዚህ ጋር እንዛ ዲክላሬሽን ላይ 03 የሚለው ላይ እሱን ይሰጣናል VAT ኦኬ እዚህ ከእሱን እንሞላለን ቶታሊ እሱን ያደርጋል ይሄ ደግሞ ጀነራል ለምሳሌ ድርጅት ቤት ክራይ ሰራ እንትን የቴሌፎን ስቴሽነሪ ምናምን ሲገዛ ጀነራል ኤክስፔንስ ኢንፑት ነው ኤክስፔንስ ናቸው ኦኬ የሚሸጡ አይደሉም ወይ እንደዛ አይደሉም ስለዚህ እነሱ እዚህ ናቸው 8300 ምናም ቢይስ አስገባ አውቶማቲካሊ እሱን እዚህ ያረጋል ስለዚህ ከሚቀጥለው ደግሞ ምንድነው የሚለው purchase with no VAT or unclaimed input ይሄም ብለናል ቀደም ምን ማለት ነው ከግዢ ነው ኦኬ ለምሳሌ መኪና አለን ቀደም መኪና ከ ምንት ከ11 መቀመጫ በላይ ከ9 መቀመጫ በታች ምናምን ሲሆን ቫት አይወራረድም የቤት መኪና ሶ ቤት መኪና ቪትስ በሉት ራቫፎር በሉት አምስት መቀመጫ ነው ሶ እነሱን ለቢሮ ተገዛ ቢባል እና የገዛችሁት በቫት ደረሰኝ ቢሆን ያ የቫት ደረሰኝ አይወራረድም ኦኬ ሶ ለምንድን ነው የማይወራረደው ኢትስ ፓርት ኦፍ ኮስት ነው የሚያዘው ለምንድን ነው ፓርት ኦፍ ኮስት ነው የሚያዘው ያ መኪና መገቢ የሚያመነጭ ከሆነ ራሱ ኢንካም ከሆነ ለምሳሌ ምን ማለት ነው የቱር ካምፓኒ ከሆነ ወይም ደግሞ መኪና ኪራይ የሚሰራ ከሆነ ወይ መኪናውን ገዝቶ የሚሸጠው ከሆነ ይወራረድለታል ይሄ ግን እንደዛ ካልሆነ ስለዚህ እንደሱ አይነት ለማለት ነው purchase with no VAT ማለት በቲዮቴ የተገዛ ለማለት ነው ወይ VAT የሌለው ከVAT ነፃ የሆነ ነገር ህክምና ለምሳሌ ከVAT ነፃ ነው ስለዚህ የህክምና የተከፈለ ካለ እዚህ ልናደርግ እንችላለን ኦር ኢንፑት ዊዝ ኖ ቫት አንክሌምድ ቫት መጠየቅ የማይቻልበት እሱ ነው ዲዳክተብል ኦን ቫት ሪቨርስ ታክሴሽን ከቅድም ላይ ቫት ተመላሽ አይተናል ስለዚህ አይተም ኢንቬንተሪ ተመላሽ ስታደርጉ ከዛ ላይ ቫቱም ተመላሽ የሚሆን ከሆነ እሱ ይደረጋል የእሱ ቫት አለ ታክስ አጀስትመንት ዊዝ ዴቢት ኖት ቅድም ብለናል አሁን እዛ ቀደም ሻጭ ሆነን ነው እዚ ደግሞ ገዢ ሆነን እኛ ዴቢት ኖት የሚሰጡን ከሆነ ኦኬ ክሬዲት ኖት የሚሰጡን ከሆነ ያው ዘሴም ነው እሱን ዴቢት ኖት ነው ወይ ክሬዲት ኖት ነው ያላችሁን ሁለቱም ካለ ሁለቱንም እንተካካለ ስለዚህ ይሄ ከእንትኑ ላይ ተቀናሽ የሚሆን ነው ስለዚህ ቶታል ነን ካፒታል ኢንፑት የሚባሉት የካፒታል ኢንፑት ያለውኑት 100 የዚ ሎካል ፐርቼዝ 110 ኢምፖርተር ፐርቼዙ 120 ጀነራል ኢምፖርት ኤክስፔንሱ 130 ከባት አንክሌምድ ባት ከሚደረገው 130 ማለት ሆኖ 135 ሪቨርስውን ሲደመር 145 ኦኬ ታክስ አጀስትመንት ካለ የሚደመር ነው ይሄ ደደቢት ኖት ላይ ማይነስ ደሞ ክሬዲት ኖት ኦኬ እሱን አርገን ይሄ ራሱን አውቶማቲካሊ ነው ካልኩሌት አድርጎ ዛታች ይሰጣናል ስለዚህኛ ቫቶን ጋቨርመንት ቮቸር ካለንም እዚህ እናስገባለን ጋቨርመንት ቫቱን ቀንሶ ይሰጣናል 7.5 ሆኗል አሁን በፊት 15% ነበር ሶ ቫቱን ራሱ ጋር ሪዞልቭ አድርጎ የሚሰጠን ደረሰኛለች እሷን እሱ ካለ እዚህ ጋር እሱ እናስቀባል የገቨርመንት ቮቸር አለ ለገቨርመንት ድርጅቶች የስ እናከናውን እነሱ ቫት ላይ ከፍሉን ደረሰኝ ይሰጡናል ስለዚህ ከዛች ላይ ቫቱን 15%ቱን ሙሉን ነበር በፊት የሚያደርጉት አሁን ለኢኮኖሚው ትንሽ ለባንቀሳቀስ ሀፍ ሆኖ 7.5% ሆኗል ሶ ሌላ አዘር ክሬዲት ተመላሽ እንጠይቅበት ነገር ካለ እሱን እንጠይቃለን ስለዚህ
VAT ከባለፈው አመት ሶሪ ከባለፈው አመት አልኩ ከባለፈው ወር የዞረ ካለ ኦኬ እሱ ራሱ ነው የሚያመጣው ባለፈው ወር ላይ 600 ብር ተመላሽ ነበር ኦኬ ከዛ በፊት ሶ የዛ በንዘ ክሬዲት ፎር ዲስ መንስ ከነገና 600 ይያለ ስለዚህ 1200 ክሬዲት ካሪድ ፎርዋርድ ፎር ፕሪቪየስ መንዝ ሪፈንድ ካለ ኤክሰስ ካለ የሚከፈል ካለ እሱ አውቶማቲካሊ እዚህ ጋር ያስቀባልናል ማለት ነው። ስለዚህ አሁን እኛ ምንም የምንከፍለው ነገር የለም። ኦኬ ከባለፈው ላይ የዞረ ከባለፈው የዞረ ብልጫ አለን። ከባለፈው ወር የዞረ ስለዚህ ካሪድ ፎርዋርድ ከላስት መንዝ ላይ ከተመላሽ ባት ተመላሽ ምንጠይቅበት አለ ሹር እሱን ከባለፈው ሪፖርት ላይ እናወጣለን። ስለዚህ ለምሳሌ እዚህ ጋር 51000 ከባለፈው ወር ተመላሻችን 784 ከ35 ከሆነ እዚህ እናስቀባለታለን ማለት ነው። ሲስተሙ ትንሽ ኮኔክሽን ከማውጣ ስለሚል ነው። ሶ ያው የኦንላይን ነገር እንደዛ ነው። እዚህ ወደሚቀጥለው ለተከታይ ወር የሚዞረውን ይዞልን ይሄዳል ማለት ነው። በዚህኛው ወርም ተመላሽ አለ። ከባለፈው ወር ደግሞ ዞሮ ይመጣ አለ። ምከፍለው ብኖር ኦቨር ስለሆነ ክፈል ይለኛል። ገና አሁን ባት ተመላሽ ነው። እሺ ደካከመነ ተመልሰን ስንገባ ስንወጣ ሰው ሞላን። ስለዚህ የዚህ ወር ተመላሻችን ይሄ ነው። የዚህ ወር ተመላሹ 652 ከ17 ቫት የሰበሰብነው ነበር። እኛ ደግሞ 1252 ከ17 ቫት ሰብስበን ነበር። ስለዚህ የዚህ ወር ብቻ ተመላሽ ራሱ አውቶማቲካሊ 600 ብር ይላናል። ኦኬ ሶ ከባለፈው ወር የመጣው እዚህ እናስቀባለን። 51000 ምናምን ብለን እናስቀባለን። ስለዚህ ጨረሰን ይህን ስቴፕ ኮንቲኒው እንለዋለን። ኮንቲኒው ስንለው ሪፖርታችሁን ኮንፈርም አድርጉ ይለናል። ያው አይተን የሚስተካከል ካለ ባክ ብለን እናስተካክላለን። የሚስተካከል ነገር ካለ ሶ የሚስተካከል ነገር ከሌለው አዎ እርግጠኛ ነኝ ኮንፈርም አድርግልኝ ብሏል። ኮንፈርምድ ሰሚት እንለዋለን። እዛ አር ዩ ሹር ቱ ሰሚት ለታክስ ኦቶሪቲው የስ ኦንላይን ሰሚት አረግ ነው ማለት ነው። ስለዚህ ቺን ኦንላይን ሰብሚት ፎርሜሽንን ይዘን እዚህ ጋር ገብተን ክሊክ ሄር ይላል ፕሪንት ማድረግ ያለች እዚህ ሷን ይዝና ሮሃጃል ትሬዲንግ ይላል። ኦኬ
ሶ የመቼ ነው? ዲሴምበር ነው። ሶ በቃ እዛ ፎርማል የሞላ ነው እንዳለ እዚህ ላይ አንጥቶ ያሳየናል ማለት ነው። ሶ ከነኮድ 0 ሬት ይሄን ያለ ይሄን ያለ ይሄን ያለ ነው አለ። ሶ እቺ ካርድ ኮፒያችን ጋር ወስደን ተመላሽ ስለሆነ ሙሉ ገቢ ማድረግ ያው ራሱ እዚያ አሰስመንት እንትን ቁጥር ሰጥቶናል። ይሄ ራሱ ጀነሬት የሚያደርገው ነው። ዶክመንት ቁጥር ሰጥቶናል። በዚህ ጋር ተከፋይ ከሆነ ምን ከፈል ከሆነ እዚህ ጋር በዚህ ወር የሚከፈል ብሎ ይሰጠናል። amount to be paid ለምንድን ነው እዚያው VAT payable አንሷል ከVAT ሪሲቭ ተመላሽ VATው ከተሰበሰብነው VAT ጋር በልጧል። ስለዚህ tax authority በብር አይመልስልኝም። ቢመልስልኝ 52000 ይመልስልኝ ነበር። ግን ምንድነው ያደረገው ይሄንን ከሚቀጥለው ሽያጭ ላይ ቀንስና ሪፖርት አድርገኝ ነው ማለት ነው። ስለዚህ በዚህ መንገድ VATውን ዲክላር እናደርጋለን። ይሄን ይመስላል። ኦንላይን ተመሳሳይ ነው ከእንትኑ ጋር ማኑዋል እንትኑ ጋር ተመሳሳይ ነው። ሶ ይሄን ይመስላል። ይሄን ፕሪንት አድርጎ ሜድ ክሊር VAT report ሶ ቲን ዳውንሎድ እናደርጋለን። ከዛ ዳውንሎድ ያደርግልናል። ሄደን ሪፖርት እናደርጋለን ማለት ነው። So VAT December send hi I mean save so ama print አርጎ መሰር ነው ማለት እዚህ VAT report ነው። አሁን ብናየው የtax ጋር ሄደን ቀድመ አሁን ድጋሚ ሉም ላስቲ ቢል ሄጂ value added tax እዚህ ነው እንጂ ዋት ላይ ጂ ድጋሚ እንኳን ልሙላ ብለው ይልላል። በቃ ሰው መሙላት አይቻልም። እነዚህ ተሞሉ ናቸው የመሙላት አይቻልም። ስለዚህ ሲስተሙ ይዘጋል ማለት ዶክመንት ቁጥር ሶ ሌሎቹም ያው ይሄ አመት ስለሆነ ቦታ አሁን ሪፖርት ማድረጊያው እንትን ስላለ ፋይል ነው ይላል። አሁን ይሄ መቼ ነው የ2019ን ሂሳብ ሃያ ማውን መክፈት ይቻላል። አሁን መስቀት ይቻላል። በዚህ ማውን ላይ መስቀት ይቻላል። በኋላ እናያለን። ይሄ ክሎዚንግ ላይ ስንደርስ እናያለን። ይሄ ሶ ክሎዚንግ ላይ ስንደርስ ደግሞ እንዴት ኦንላይን ፕሮፊት ታክስ እንደምናሳውቅ እናያለን። ላስት ታይም ኢንካም ታክስ እንዴት እንደምናሳውቅ እዚህ ላይ አይተናል። ስኬጁል ኤ ማለት ኢንካም ታክስ ነው። ፔንሽን እንዴት እንደሚሰበቀው አይተናል። ስለዚህ ኦንላይን ላይ ደግሞ ክሎዚንግ ነው። ስለዚህ ፔንሽን ኢንካም ታክስ VAT ዊዞ ሊንክ በዚህ መንገድ እናሳውቃለን ማለት ነው። ማንኛውም ጥያቄ ካለ ከናስክ ኮሜንት ላይ ኦንላይን ላይ ያላችሁ ኮሜንት ላይ መጠየቅ ትችላላችሁ። ያው ክላስ ውስጥ ካለን ደግሞ በክላስ ላይ መጠየቅ ይቻላል ማለት ነው። አማይ ክሊር